ሰላም ያስተልኝ እንኳን አደረሳችሁ እንኳን በሰላም የመስቀል በዓል አደረሳችሁ እንኳን ወደ ማሂ 365 ቻናል በሰላም መጣችሁ ማሂ ነኝ እንግዲህ ዛሬ በዚህ ቪዲዮ ማሳያችሁ አመት በዓልን እንዴት እንዳሳለፍኩ ነው ኦሬዲ ያው መስቀል ያልፋል ግን መስቀል እንዴት በእኛ ቤት አሳለፍን የሚለውን ላሳያችሁ ነው የመጣሁት ያው እንዴት እንደተዘጋጀ ምን እንዳደረግን በትንሽ በትንሽ አሳያችኋለሁ ተከታተሉኝ I don't
ጎዳም በርተምርቲፈስ አይ ሃ ትምብር በፍክሽን ያልደናገ
I'll so don't you dog be your capable love Oh you take I'll so don't go dog be your capable love Oh you take Yagamadre ኮመንትም ካላችሁ ከታች አስቀምጡልኝ የማሂ 360 ፊት ቻናል ቤተሰብ ካልሆናችሁ ቤተሰብ በመሆን ተቀላቀሉ ቤተሰብ ሆናችሁ ደግሞ በጣም አመሰግናለሁ እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ለዛሬ ጨረስን ጠጅም በጣም አሪፍ ሆኖ ወጥቷል ዩት እየጠጣው ነው እንደምታዩት በጣም በቃ ምርጥ ጠጅ እውነቴን ነው የምላችሁ በጣም ምርጥ ጠጅ ሆኖ ወጥቶልኛል እና ያው ኢንጆይ ያደረኩት ነው ሆፕፉሊ እንግዲህ እናንተም ኔክስት ታይም ሰርታችሁ ኢንጆይ ታደርጉታላችሁ ብዬ ተስፋ አደርጋለሁ በጣም ቀላል ነው አሰራሩን ባለፈው ቪዲዮ ላይ እንግዲህ እንዳያችሁት ማለት ነው እኔም ያው ሌላ ሶስ ሲሰራ አይቼው ነው የሞከርኩት ሙከራዬን በጣም በቃ መቶ በመቶ ተሳክቶልኛል ሪሊ በጣም ነው ደስ ያለኝ በጣም አሪፍ ጠጅ ነው እናንተም በቤታችሁ ሞክሩት እና ኢንጆይ አድርጉት ያው ይሄንን ለመስራት አመት ባል መጠበቅ የለበትም ከፈለጋችሁ ደግሞ ያው እንግዲህ መጪው የሆሊዴይ ሲዝን ነው ታንክስጊቪንግ የመጣ ነው ክርስትማስ የመጣ ነው ኒው ይርስ አለ
የኛ ገና አለ ጥምቀት አለ ኦ ማይ ጎድነስ በጣም ብዙ አመት ባል በአመት ባል ይሆን ነው ስለዚህ ከስታቹ ሰርታቹ ሞክሩት በቀላሉ በ ከ10 እስከ 15 ቀን ድረስ ያው ይደርሳል እንዳላችሁበት ያየር ሁኔታም ይወሰናል እና እንግዲህ ለዛሬ ይሄ ነው ላችኋለሁ ስለተመለከታችሁኝ ስለተከታተላችሁኝ በጣም አመሰግናለሁ ጊዜያችሁን እግዚአብሔር ይባርክላችሁ መልካም ቀን አባደረሰ ምየም ተነሺ አባደረሰ አባም ተበራ